ሰላም ይቃና ዜና ቅምሻ ነው የለቱ ዋና ዋና ዜናዎች። በአዲስ አበባ እድሜያቸው ከ35 ዓመት በላይ ሆኖ ከዚህ ቀደም ምንም አይነት የኮቪድ-19 ክትባት ያልወሰዱ ሰዎች ከነገ ጀምሮ መከተብ እንደሚችሉ የጤና ሚኒስቴር አስታወቀ። በተቀሩት ክልሎችና ከተማ መስተዳደር ደግሞ እድሜያቸው ከ55 ዓመት በላይ ለሆኑ ሰዎች ክትባቱ ከቀጣይ ሳምንት ማለትም ከነሐሴ 14 ቀን ጀምሮ እንደሚሰጥ ተገልጿል። በአዲስ አበባ የሚሰጠው ክትባት በከተማዋ ካለው ከፍተኛ የኮቪድ ወረርሽኝ አንጻር መሆኑን የጤና ሚኒስቴሯ ዶክተር ሊያ ታደሰ ተናግረዋል። በተጨማሪም ክትባቱን እድሜያቸው ከ18 ዓመት በላይ የሆኑና ተጓዳኝ የጤና ችግር ያለባቸው በአዲስ አበባ ከነገ ጀምሮ በሌሎች አካባቢዎች ደግሞ ከነሐሴ 14 ጀምሮ ማግኔት እንደሚችሉ ተገልጿል። እንዲሁም በ12 የተለያዩ ተጋላጭ የሥራ ዘርፎች ላይ ተሰማሩ እና በጤናው ዘርፍ ላይ የሰሩ በተለያየ ምክንያት ክትባቱን ያልወሰዱ ሰራተኞችም ለክትባቱ ቅድሚያ ከመስጠታቸው የህብረተሰብ ክፍሎች ውስጥ እንደሚካተቱ ዶክተር ሊያ ገልጿል። በዚህ መሰረት ለአዲስ አበባና ለክልሎች ክትባቱን መውሰድ በሚቻልባቸው ግዚያት ውስጥ በአቅራቢያቸው በሚገኙ የመንግስት የጤና ተቋማት መታወቂያቸውን እየያዙ ዙ በመሄድ መከተብ እንደሚችሉ ገልጿል። የሀገር ውስጥ ተፈናቃዮች፣ ስደተኞችና የጎዳና ተዳዳሪዎች ደግሞ የጤና ቢሮዎች በሚያመቻቹት የመንገድ ክትባት አገልግሎት ተጠቃሚ እንደሚሆኑ ተመላክቷል። እስካሁን በኢትዮጵያ ሁለት ጊዜ የሚሰጡት የአስትራዜኒካና ሲኖፋርም ክትባቶች እንዲሁም አንድ ጊዜ ብቻ የሚሰጠው የጆንሰን ኤንድ ጆንሰን የኮቪድ ክትባት መግባታቸው ይታወቃል። እስካሁን ድረስ ለ2 ሚሊዮን 254,270 ሰዎች የመጀመሪያ ዙር ክትባት እንዲያገኙ የተደረገ ሲሆን የመጀመሪያውን ዙር ወስደው 3 ወር የሞላቸው ከ 300,000 በላይ ሰዎች ሁለተኛውን ዙር ክትባት መውሰዳቸው ተገልጿል። ኢትዮጵያ አዲሱንና በፍጥነት የመስፋፋት አቅም ያለውን ዴልታ የተባለ የኮሮና ቫይረስ ዝርያ ለመለየት የሚያስችል ኬሚካል ወይም ሬጀንት ወደ ሀገር ውስጥ በቅርቡ እንደምታስገባ የጤና ሚኒስቴር ገለጸ። የጤና ሚኒስቴር ዶክተር ሊያ ታደሰ ዛሬ በወረርሽኙ ዙሪያ ጋዜጣዊ መግለጫ የሰጡ ሲሆን ካለፉት 3 ሳምንታት ወዲህ ቫይረሱ የሚገኝባቸው ሰዎች ሳምንታዊ አማካይ ምጣኔ በአራት እጥፍ ከፍ ማለቱን እንዲሁም ወደ ሕክምና ማዕከላት የሚገቡ ህሙማን ቁጥር በ2.5 እጥፍ ጭማሪ ማሳየቱንም አብራርተዋል። ሳምንታዊ አማካይ የሞት ምጣኔ ከ13 ወደ 36 ከፍ ቢልም በአንጻሩ የአፍና አፍንጫ መሸፈኛ ማስክ የሚጠቀመው ሰው ምጣኔ እየቀነሰ መሆኑንና በአዲስ አበባ 59 በመቶ ከአዲስ አበባ ውጪ ያሉ ከተሞች ደግሞ 20 በመቶ ምጣኔ እንዳለው የጤና ሚኒስቴር መግለጫ ያመለክታል። በአግሜ አንድ ምርጫ በሚደረግባቸው አካባቢዎች የሚወዳደሩ ፓርቲዎች ከአቅም በላይ በሆነ ምክንያት የእጩ ቅያሪ ማድረግ ካላስፈለጋቸው ተተኪ ለማቅረብ 3 ቀን እንደሚሰጥ ብሔራዊ የምርጫ ቦርድ አስታወቀ። ፓርቲዎች ተተኪ እጩዎችን ከዛሬ ነሐሴ 6 ቀን ጀምሮ ባሉት 3 ተከታታይ ስራ ቀናት ለቦርዱ የፖለቲካ ክፍል ማመልከት እንደሚችሉ ቦርዱ አሳውቋል። ከተወሰኑ ዞኖችና ክልሎች በስተቀር ሰኔ 14 የህዝብ ተወካዮችና የክልል ምክር ቤት ምርጫዎች መካሄዳቸው የሚታወስ ሲሆን ገዢው ብልጽግና ፓርቲ አሸናፊ መሆኑ ተገልጿል። በጳጉሜ አንዱ ምርጫ ሶማሌ ክልልና መተከል ዞንን ጨምሮ በአፋር፣ ቤንሻንጉል ጉምዝ፣ አማራ፣ ኦሮሚያ፣ ሐረሪና ደቡብ ክልሎች በሚገኙ የተወሰኑ ምርጫ ክልሎች ድምጽ የሚሰጥ ይሆናል። በአማራ ክልል ውስጥ የሚገኙ ተጨማሪ 3 የከተማ መስተዳደሮች ለከተማው ህዝብ ደህንነት ሲባል ከምሽቱ 2 ሰዓት ጀምሮ ለሰውና ለተሽከርካሪ የእንቅስቃሴ ገደብ መጣላቸውን ገለጹ። የእንቅስቃሴ ገደቡን ከትላንት ጀምሮ ያስቀመጡት ኮምቦልቻ፣ ደብረብርሃንና እንጅባራ ከተማ አስተዳደሮች ናቸው። የከተማ መስተዳደሮቹ ትላንትና ዛሬ በወቅታዊ ጉዳዩ ዙሪያ ባወጡት መግለጫ ለደህንነት ሲባል የተሽከርካሪና የሰው እንቅስቃሴ ገደብ መቀመጡን ገልጸዋል። የእንቅስቃሴ ገደቡን የጣሉት ወቅታዊ ሁኔታውን ታሳቢ በማድረግ እንዲሁም በቅርቡ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ በተፈረጀው ህወሓት ከቀያቸው ተፈናቅለው በከተሞቹ ለሚገኙ ሰዎች ደህንነት መሆኑን ገልጸዋል። በዚህም መሰረት የኮምቦልቻና እንጅባራ ከተማ መስተዳደሮች ከትናንት ጀምሮ ተግባራዊ በተደረገው የእንቅስቃሴ ገደብ ከምሽቱ 2 ሰዓት ጀምሮ ከተፈቀደላቸው የጸጥታ አካላትና የጤና ተቋማት ተሽከርካሪዎች ውጪ የትኛውም አይነት እንቅስቃሴ መከልከሉን አስታውቀዋል። እንዲሁም የሶስት እግር ባጃጅ ተሽከርካሪዎች እንቅስቃሴ እስከ ምሽቱ 1 ሰዓት ብቻ እንዲሆን ተወስኗል። የደብረ ብርሃን ከተማ መስተዳደር በበኩሉ ከዛሬ ጀምሮ ተግባራዊ የሚሆን የተሽከርካሪዎች የእንቅስቃሴ የሰዓት ገደብ ይፋ አድርጓል። በዚህም የከተማ ታክሲ ከማለዳው 11 ሰዓት እስከ ምሽት 2 ሰዓት ተኩል ድረስ ብቻ የሚንቀሳቀስ ሲሆን የሌሊት ስምሪት ተሽከርካሪዎች እንቅስቃሴ ደግሞ ሙሉ በሙሉ የሚቀር መሆኑን ገልጿል። በሌላ በኩል የህዝብ ማመላለሻ ተሽከርካሪዎችን ደግሞ ከማለዳው 12 ሰዓት እስከ ምሽት 2 ሰዓት ተኩል ድረስ ብቻ የሚንቀሳቀሱ ይሆናል ብሏል። የከተማ አስተዳደሮቹ የሰዓት እላፊ ገደቡ እስከ መቼ እንደሚቆይ የገለጹት ነገር የለም። በሳምንቱ መጀመሪያ ቀናት ደሴ ከተማ የሰዓት እላፊና የተሽከርካሪ ሰዓት ገደብ፣ ባህር ዳር ከተማ ደግሞ ከተመረጡ 120 ባጃጆች በቀር ከምሽቱ 3 ሰዓት እስከ 11 ሰዓት ሌሎች ባጃጆች ላይ የሰዓት ገደብ መጣላቸው ይታወሳል። የኢትዮጵያ መንግስት አምነስቲ ኢንተርናሽናል በትግራይ ክልል ሰፊ ጾታዊ ጥቃት ተፈጽሟል በሚል ያወጣውን ሪፖርት ትክክለኛ የመረጃ አሰባሰብ ሂደትን ያልተከተለ በሚል
በሚል ተቃወመ። አምነስቲ ኢንተርናሽናል ከትናንት በስቲያ ይፋ ባደረገው ሪፖርት ከፈረንጆቹ የካቲት እስከ ሚያዝያ ወር በክልል ውስጥና የሱዳን አዋሳኝ ድንበር አቅራቢያ ሰፊ ጾታዊ ጥቃት በኢትዮጵያ መንግስት በአማራ ክልልና በኤርትራ ሰራዊቶች ተፈጽሟል ብሏል። ተቃውሞ ጾታዊ ጥቃት ተፈጽሞባቸዋል ያላቸውን 63 ሴቶች፣ 15 በሱዳን የሚገኙ ሰዎችን እንዲሁም በቅርበት ያልተገኙ 48 ሰዎችን በስልክ በማናገር በሰራው ሪፖርት በግጭቱ ጾታዊ ጥቃት በመሳሪያነት ውላል ሲል ደምድሟል። በክልሉ በሚገኙ ጤና ተቋማትም 1288 ጾታን መሰረት ያደረጉ ጥቃቶች መመዝገባቸውን እንዲሁም በአዲግራት ሆስፒታል ከፈረንጆቹ ሰኔ ወር ጀምሮ 376 የተደፈሩ ሴቶች መምጣታቸውን ጠቅሷል። ይሁን እንጂ አብዛኛዎቹ ሴቶች በተለያዩ ችግሮች ምክንያት ወደ ሕክምና ተቋማት አለመምጣታቸውን ጠቅሶ በዚህም ምክንያት ጥቃቱ የደረሰባቸው ሴቶች ቁጥር ከፍተኛ እንደሚሆን ድምዳሜውን አስቀምጧል። የኢትዮጵያ ውጭ ጉዳይ ሚኒስቴር በማህበራዊ የትስስር ገጾቹ ትናንት ባወጣው ምላሽ የተቋሙን ሪፖርት በተዛባ የመረጃ አሰባሰብ ሂደት ላይ ተመሰረተ ነው ሲል ተችቶታል። የተቋሙ መረጃዎች በአብዛኛው በሱዳን ስደተኛ ካምፕ ከሚገኙ እንዲሁም በማህበረሰብ ሰራተኞች አመቻችነት በርቀት ከሚገኙ ሰዎች ጋር በስልክ በተደረገ ቃለ መጠይቅ ላይ የተደገፉ መሆናቸውን ሚኒስቴር መስሪያ ቤቱ ጠቅሶ የማህበረሰብ ሰራተኞቹ ከህወሓት ጋር ያላቸው ግንኙነት የተደበቀ አይደለም ብሏል። የጤና ተቋማቱም ወደማቸውን ሪፖርቱ ማካተቱን ጠቅሶ ይህ የአምነስቲ የመረጃ አሰባሰብ ሂደት ሪፖርቱን ተአማኒነት የሚያሳጣ እንዲሁም የመረጃ አሰባሰብ አካሄዱ ላይም ጥያቄ የሚያስነሳ ነው ብሏል። አምነስቲ በሪፖርቱ ባስቀመጠው ምክረ ሐሳብ ላይ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ልዑክ በመላክ እንዲሁም የአፍሪካ ህብረት የሰብአዊ መብት ኮሚሽን ጉዳዩን እንዲመረምሩ ሐሳብ አቅርቧል። የውጭ ጉዳይ ሚኒስቴር በመግለጫው ይህ ምክረ ሐሳብ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤትና የኢትዮጵያ ሰብአዊ መብቶች ኮሚሽን እያደረጉ ያሉትን ምርመራ ከግንዛቤ ውስጥ ያልከተተ ሲል ተቃውሞታል። መስሪያ ቤቱ መሰል ምክረ ሐሳቦች ሰብአዊ መብቶችን በመሳሪያነት በመጠቀም ጣልቃ ለመግባት የሚደረግ ጥረት ነው ሲል ትችቱን አሰምቷል። መንግስት በግጭቱ ወቅት ጾታዊ ጥቃት የፈጸሙ የጸጥታ ኃይሎች መኖራቸውን ከዚህ ቀደም መግለጹን ያስታወሰው መስሪያ ቤቱ ግለሰቦቹን ለህግ ለማቅረብ እየተሰራ ነው ብሏል። ሀገሪቷ የሚገኙ ሁሉም ባንኮች መሬት፣ ቤት እንዲሁም ህንፃን ጨምሮ ማንኛውንም ንብረት በመያዣነት ተጠቅመው ብድር እንዳይሰጡ ለጊዜው መታገዳቸው ተገለጸ። የገንዘብ ሚኒስተር ዴታ ዮብ ተካልኝና በብሔራዊ ባንክ የባንኮች ሱፐርቪዥን ዳይሬክተር ፍሬዘር አያሌው ዛሬ በጉዳዩ ድሬዳዋ ጣቢያ መግለጫ ሲሰጡ ተደምጠዋል። ቃለ ምልልሱንና ዘገባውን የገንዘብ ሚኒስተር በይፋዊ የፌስቡክ ገጹ አውጥቶታል። ዶክተር ዮብ በቃለ ምልልሱ በኢኮኖሚው ላይ እየተሰራ ያለ አሻጥር መኖሩን እንደታወቀ ገልጸው ቶሎ እርምጃ መወሰድ እንዳለበት ተናግረዋል። ለአብነትም ለቤት ብድር ተብሎ የሚወሰድ ገንዘብ ለጥቁር ገበያ እየዋለ በመሆኑ ብሔራዊ ባንክ ዛሬ ባንኮች ሲያበድሩ ጥንቃቄ እንዲወስዱ የሚያመለክት መመሪያ እንደሚልክ ገልጸዋል። በተጨማሪም የብሔራዊ ባንክ የባንኮች ሱፐርቪዥን ዳይሬክተር ፍሬዘር አያሌው የበለጠ ማብራሪያ ተጠይቀው ሌላ አቅጣጫ እስኪቀመጥ ድረስ የተለያዩ ንብረቶችን ማለትም መሬት፣ ህንፃ፣ ቤትና ሌሎችንም ነገሮች አስይዘው ማበደር እንደማይችሉ ለባንኮች መመሪያ እንደተላለፈ ሲናገሩ ተደምጠዋል።